ያለ ድካማቸው አድካሚ የገንዘብ ማአት የሚቆጥሩትን በማይመች አካሄድ የምቾት ፈረስ የሚጋልቡትን የድቅድቅ ጨለማ ተጓዦች የመጋረጃ ጀርባ ህይወት መታዘብ ይቻል ዘንድ እነሆ ታጁ አንዱ ሆኑ። ለታጁ የህይወት መሰረት ማለት ገንዘብ ነው። ብር ዶላርየ ብሏል ፈረንጅ። ታጁ ሰውን ሰው ያደረገው ምንድነው ተበለው እንኳን ቢጠየቁ መልሳቸው ቁልጭ አለች ናት። እሷም አራጣ ነው ወለድ እስኩስቲኒስቲ ፋርማሲስት ይላል ፈረንጅ። ምን ልፈልጎ ነው? ገንዘብ መድኃኒት ነው። ስለ ዘመድ ወገን ሀገር ታጁ አንዳች የሚያውቁት ጉዳይ ይህ ሁሉ ለታጁ ምንም ነው። ስለ ሀብታቸው ሚስጥር የሚጠይቃቸው እሱ የመጀመሪያም የመጨረሻም ጥላታቸው ማገበ ማንስ ቢሆን ምን ያገባል? የትም ስጪው ዱቄት ሆና ምጩ ብሏል ማይክል ጃክሰን። ለበርካቶች በህይወታቸው መጨረሻ ላይ ወዴት መግባት ትፈልጋላችሁ ተብለው ቢጠየቁ ለነፍሳቸው መዳን ሲሉ መንግስተ ሰማያት ወይም ደግሞ ገነት ማለታቸው አይቀርም። ለታጁ ግን ይህ ጥያቄ ቢቀርብላቸው መልሳቸው ባንክ ቤት፣ ባንክ ኦፊስ። የታጁ ገንዘብ ለባለቤታቸው ህመም መዳኒት መግዛት እንኳን አልቻለም። መዳኒት ክኒን ምን ያደርጋል? ለሰው መዳኒቱ ሰው ነው። ሞኛቱኝ የሰው ልጅ አፈር ነህና ወደ አፈር ትመለሳለህ በተባለው መሰረት አንቺ ቃልሽና ክብረሽ ወደ አፈር ይሄርሽ ነው። እኔም ካሁኑ ያው ጥቁር ልብስ የለብሼ የልጆቼን እናት በለቅሶ ሸኝ ነው። እናም የታጁም ገንዘብ ባለቤታቸውም ሁለቱም ወደ መቃብር ወረዱ። አንዱ የምር አንዱ ለሚስጥር። ዛሬ ግን ታጁ በሁለት አጣብቂኝ ሚስጥሮች ውስጥ ተዘፍቀዋል። አንዱ አታላዩ አራጣ ተበዳሪ ተክሌ ሲሆን ሁለተኛው ደግሞ ግቢውን ያመሰ ያለው መንፈስ ነው። መንፈሱ ምንድነው? ከየት መጣ? ምንድነው የሚፈልገው? ማን ነው የላከው? እነዚህ ሁሉ ጥያቄዎች ቤቱን አመሰውታል። ቤተሰቡም ቀን ከሌት ጸሎቱን ተያይዘውታል። ታጁ ግን ልጅታጁ በስማ ወልደ መንፈስ ቅዱስ ምንድነው የሆንከው እናቴ? ተው እንጂ በስማ በል። አይዞ አይዞ በስማ በል። ዞረኝ አይዞ አይቻለሁ። በስማ ወልደ መንፈስ ቅዱስ አብየት ያንቲ ያለ አይዞ ልጅታጁ ተው እንጂ አትጨነቅ እናቴ። መንፈስ እኮ ሲጨነቁ ሲጨናነቁ ነው የሚወደው የሚያጠቃው። ስለዚህ ተደስተት እናቴ ደስተኛ ሁን። የሚደሰትን ሰው ነው ማይቀርቡት። እንደዛ ነው? አዎ አይዞ እና መደሰት ነው የሚሻለው። በቃ ተደሰት እንዳያጠቁ አትጨናነቅ ባክ። አይዞ እንጂ መብላት መጠጣት መዝናናት ነው ጥሩ። በቃ በቃ እንደሱ ነው። ገንዘቤ ማየትም ቀርቷል። በቃ በቃሪው ገንዘቤ ልደሰት እንጂ። አዎ አይዞ በስመ አብ። ነካኝ እኮ እያየሁት እኮ ላይ ነካኝ። አይዞ ተደሰት ተደሰት። ልብስህንም ቀይር ልጅታጁ ልብስህንም ይሄው እንዴት እንደቆሸሽ ክስ ይሄው እንዴት ቆንጆ የሚበላ አምጪ በሏት ልጅታ። ማንን ልጥራት? ቼኔ ነው የዲት የዲትን የዲት የዲት ወይም ይተውት እናቴ ታምጣልህ። ገንዘቤ ለመቼ ሊሆነኝ ነው? ሄጄ በላለሁ። ይተውት። አይዞ አይዞ። ጠሩኝ እንዴ? እኔ አባት ናልም ላይ ያልኳን ሰማልከኝ። አዝጃለሁ። ታዲያ ካዘዝክ ምን አባክ ያስፈጥጣል? ተናገሩኝ እንዴ አባት። አረ ምንም አላልኩ እባክህ። አፈርሶ እና እንብላ እያልኩ አልሰማ ብለኸኝ እንብላ እባክህ። አይ ምን እኔንም አዘገዩት። መጣሁ እጄን እጄን ልትበላ ነው? እሺ ጥሩ ነው። ምን አባቱ ሊያደርግ ይበላ ነው? አፈር ጅኔ ነው የማስበለው። ይህንን አጥን
ሳምንት ወስጄ ነው አይኑ ላይ ሞረውርለት የገሰረት እንደ ቀልድ መጠየቅ አይቻልም እንዴ ቀረ ማለት ነው እንዴ ነጭና ጥብስ የሚበላ እጠብሷለሁ በጣም ነው ማመሰግነው ባውነት በጣም እድለኛ ነኝ እ በጣም ነው ማመሰግነው ብላ እሺ ይብሉ ይብሉ እየበላሁ ነው ይብሉ ፋዘር ተቀለልከው ወሽ ተቀላርገ ብላ ብላ እናቴ ብላ በጣም እድለኛ ነኝ እድለኛ ነህ እንጂ በጣም እድለኛ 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 ተው ለራስና አስከፋው አስከፋው እና ከፍቶልሃል ደስ የሚል ሰው አጋጠመኝ እኔም ብላው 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 ብላ ደስ ይላል